በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ያደረግነው የትምህርታችን ርዕስ የማይገባ ቅንዓት የሚል ነው። ዛሬም እግዚአብሔርን አጋዥ አድርገን የስንተኛውን ቀን ትምህርት ነው የምንጀምረው? የሰባተኛው። የዳዊት መዝሙር 36 ከቁጥር 18 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸው ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወዳል፣ ቢወድቅም ለድንጋጤ አይጣልም። እግዚአብሔር እጁን ይዞ ይደግፈዋልና ጎለመስኩ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። ሁሉ ጊዜ ይራራል ያበድርማል፣ ዘሩም በበረከት ትኖራለች፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካምንም ማድረግ ለዘላለምም ትኖራለህ። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ከህሊናችን ትልቃለህ፣ ከልባችን ትበልጣለህ፣ ከአንደበታችን ትከብራለህ፣ ከተግባራችንም ደምቀህ ትታያለህ። በእውነት እናመሰግንሃለን። ችሎታህ ብዙ ስለሆነ ጌታ ሆይ እናመሰግንሃለን። ጥበብህ ብዙ ስለሆነ ጌታ ሆይ እናመሰግንሃለን። አሰራርህ ድንቅ ስለሆነ እግዚአብሔር ሆይ እናመሰግንሃለን። በዘመናችን ሁሉ ብቻህን ስለረዳህን፣ ብቻህን ስላገዝከን፣ አምላክም አባትም ስለሆንከን፣ መሸሸጊያ ዋሻ ስለሆንከን፣ የከፍታ ተራራ ስለሆንከን፣ የሸለቆ ሙላት ስለሆንከን፣ መንገዱ ባልታየን ጊዜ፣ ጉምና ጭጋግ በሸፈነን ጊዜ የጠረክልን ቀጣዩን ቀን ያሳየህን አንተ ስለሆንክ በእውነት እናመሰግንሃለን። ጌታ ሆይ ያለነው ስላለህ ነው፣ ተመስገን። ሁሉን የምትችል ጌታ ወጥተን የምንገባው ስልጣን ያንተ ስለሆነ ነው፣ እናመሰግንሃለን። የቆምነው ኃይልና ብርታት ያንተ ስለሆነ ነው፣ ጌታ ሆይ እናመሰግንሃለን። ጌታ እግዚአብሔር ሆይ ውለታ ስለዋለልን ስለዚህ ቃልህ እናመሰግንሃለን። ብዙ ዘመን ተጽናናንበት፣ ብዙ ሌሊቶችን አለፍንበት፣ በጭጋግ በደመና ውስጥ ጌታ ሆይ ብዙ ተስፋዎችን አየንበት። ጌታ ሆይ ስለ ቃልህ ተመስገን። ካደረክልን ነገር ሁሉ ጌታ ሆይ ስለ ቃልህ እናመሰግንሃለን። ዘላለምን ስላበሰረን፣ እግሮቻችንን ስላጸና፣ ቁርጭምጭሚቶቻችንን ስላጠነከረው፣ እጆቻችንን ስላበረታው ቃልህ ጌታ እግዚአብሔር ገና ነው ብሎ ደግሞ ተስፋ ስለሰጠን ቃልህ በእውነት እናመሰግንሃለን። እንደ ቃልህ የምትሰራ አምላክ ስምህ ብሩክ ይሁን። ደግሞ በመካከላችን እንድትገኝ ቅዱስ ፍርሃትን እንድታሳድርብን ከምንሰማው ቃል የተነሳ የህይወት ለውጥ ልምላሜ አንተን መፍራትና የቅድስና ፍሬ እንዲበዛልን ጌታ ሆይ እንጠይቀሃለን። ስለ ሁሉም ተመስገን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን የማይገባ ቅንዓት የሚል ነው። የማይገባ ቅንዓት ካለ የሚገባ ቅንዓት አለ ማለት ነው። የሚገባ ቅንዓት እግዚአብሔር በእኛ ውስጥ ራሱን የሚያገኝበት ቅንዓት ነው። እግዚአብሔር በባህሪው ምንድን ነው? ቀናተኛ አምላክ ነው። ቀናተኝነት ምንድን ነው? የእግዚአብሔር ቀናተኝነት ምንድን ነው? አንዳንድ ጊዜ እግዚአብሔር ቀናተኛ ነው ሲባል የሚተረጎሙ ትርጉሞች አሉ። ጎልማሳ በሚስቱ ንጉሥ በመንግስቱ እንደሚቀናው እግዚአብሔር በአምልኮቱ ቀናተኛ ነው ይባላል።
ጎልማሳ በሚስቱ ንጉሥ በመንግሥቱ የሚቀኑት ቅንዓት እርኩስ ቅንዓት ነው። ጎልማሳ በሚስቱ ንጉሥ በመንግሥቱ የሚቀኑት ቅንዓት ነፍሰ ገዳይ የሚያደርግ ነው። ጎልማሳ በሚስቱ ንጉሥ በመንግሥቱ የሚቀኑበት ቅንዓት አጣለው የሚል ስጋት ስላላቸው ነው። የእግዚአብሔር ቅንዓት ግን ቅዱስ ነው። የእግዚአብሔር ቅንዓት ግን የሚያድን ነው። የእግዚአብሔር ቅንዓት ግን የክስረት ስጋት የለበትም። እግዚአብሔር ይመስገን። የእሱ ቅንዓት ቅዱስ ቅንዓት ነው። ያንን ቅንዓት በእኛ ውስጥ ማግኘት ይፈልጋል። ምንድን ነው ይህ ቅንዓት? የእግዚአብሔር ቅንዓት በረከት እያለን ስንራብ፣ ሰላም እያለን ስንታወክ እግዚአብሔር ይቀናልናል። ያማረ መኝታ አዘጋጅታችሁ ለልጃችሁ አይ ቤቴ ጎዳና ነው ብሎ ደጅ ላይ ሲያድር ብታዩት ውስጣችሁ ሳይቸግረው ብላችሁ ትቀናላችሁ። ቅዱስ ቅንዓት፣ ተጎዱብኝ የሚል ቅንዓት፣ ጠፉብኝ የሚል ቅንዓት፣ ሳይቸግራቸው ካዱ የሚል ቅንዓት። የእግዚአብሔር ቅንዓት ስለ እኛ ያለውን ፍቅር ያመለክታል። እግዚአብሔር ይህንን ቅንዓት በእኛ ውስጥ ማግኘት ይፈልጋል። ምክንያቱም ያለ ቅንዓት ማገልገል አይቻልም። ያለ ቅንዓት እግዚአብሔርን መከተል አይቻልም። ያለ ቅንዓት ራዕይን ከግብ ማድረስ አይቻልም። ወገኖቼ ቅንዓት ከሌለ እንኳን ሰማይ የምድሩም ሊጠገን አይችልም። ወደ ሐኪሞቹ ስትሄዱ ጤናችሁን ስታስመረምሩ ሙቀታችሁን ይለካሉ። እግዚአብሔር መንፈሳዊ ሙቀታችንን ቅንዓታችንን ይለካል። የግለቱ መጠን ነው ጸጋን እንዲለቅ የሚያደርገው። የግለቱ መጠን ነው በረከትን እንዲሰድ የሚያደርገው። እግዚአብሔር በባህሪው መንፈሰ ቀዝቃዛን አይወድም። እንደ ብረት የቀዘቀዘ ማንነት ካለን በስሙ መሰበር አለበት። እንደ ብረት የቀዘቀዘ ልብ ካለን በስሙ መወገድ አለበት። ለምን ስንል እግዚአብሔር ሁል ጊዜም የሚያብረው ከቅንዓት ጋር ነው። ከቅንዓት ጋር ነው። ይቅርታ አድርጉልኝ። በሀገራችን የእኛ ልባችን ሁል ጊዜ ትኩስ የሚሆነው ለሚያልፈው ነገር ነው። ስለማያልፈው ነገር ብዙ ልባችን ትኩስ አይደለም። ለምን ይመስላችኋል? ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም በሚል ተረት ነው ያደግነው። መንግሥተ ሰማያት መኖሩን የሚያምን ጥቂት ነው። ጥቂት ነው። ጽድቅና ኩነኔ ግን በእርግጥ አለ። ይቺ ዓለም መኖሯን እርግጠኛ እንደሆንን ሁሉ ሰማይ አለ። ልብ አድርጉ፣ አካል በሌለበት ጥላ አይታይም። ይሄ ህብረት ጥላ ነው፣ አካሉ በሰማይ ስላለ ነው። ይሄ ፍቅር ጥላ ነው፣ አካሉ በሰማይ ስላለ ነው። ከምድር የሆነ ነገር አታዩም። ህብረት የለም በምድር ውስጥ። በምድር ውስጥ ያለው አንዱ በአንዱ ላይ ጠምዶ ነው የሚኖረው። ህብረት ሰማይ ነው። ፍቅር ሰማይ ነው። ሰላም ሰማይ ነው። መጽናናት ሰማይ ነው። ጥበብ ሰማይ ነው። አካሉ ባይኖር ጥላው አይታይም ነበረ። እግዚአብሔር ይመስገን። ስለዚህ ልባችን ብዙ ጊዜ ቀዝቃዛ ነው። ቀዝቃዛ ነው። ቀዝቃዛ ነው። ለደሞዛችን አንቂ አንፈልግም፣ ለጸሎት አንቂ እንፈልጋለን። በጣም ቀዝቃዛ ስለሆነ ለሳንቲም እንነቃለን፣ ለአገልግሎት እንተኛለን። ቀዝቃዛ ስለሆንን ነው። ይሄ የሀገራችን ችግር ሆኖ እያየ ነው ያለ ነው። እግዚአብሔር በዚህ ህዝብ ዓለምን መድረስ ይፈልጋል። እግዚአብሔር ዛሬ ህዝብ አለኝ ብሎ ቢያስብ የኢትዮጵያን ህዝብ ነው የሚያስበው። ደግሞ የተስፋ ቃል ያለው ህዝብ ነው። ኢትዮጵያ ታበጽደው ይሃበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሏል። መዘርጋት ምንድን ነው? መማረክ ነው። እጅ መስጠት ነው። አንተ ትሻለኛል ለማለት ነው። ብቸኛ ምርጫ ማድረግ ነው። ለአፍሪካውያን እናስፈልጋለን። በጣም
ለአውሮፓውያን እናስፈልጋለን በጣም ለምስራቃውያን በጣም እናስፈልጋለን ወገኖች እግዚአብሔር ትውልድን የዓለም ደቀ መዛሙርትን የሚያወጣው ከዚች ሀገር ነው እግዚአብሔር ይመስገን ግን ለዘመኑ የተለቀቀውን ጸጋ እንዳናገኝ ለዘመኑ የተላከውን በረከት እንዳንቀበል ልባችን ቀስቀሳ ነው ቀስቀሳ እግዚአብሔር ያግዘን ቅንአት ያስፈልጋል ቅንአት ያስፈልጋል ሰው ለሃይማኖት በሚሞትበት ዘመንኛ መኖር ካቃተ የቅንአት ችግር ነው የቅንአት ችግር ነው በደርግ ዘመን የነበረው ክርስትና ነው አይደል ምንለው ይመጣል ከወደድ ነው ይመጣል ግን ነጻነት ይሻላል ወገኖች ነጻነት ስራት እንዳይሆንብን እግዚአብሔር ይርዳን አሜን ቤተክርስቲያን በዘመናት ሁሉ ደጇ ሰላም ሲሆን ውስጧ ይታወቃል ውስጧ ሲታወቅ ደግሞ ደጁ ሰላም ይሆናል ዛሬ ዙሪያው ሰላም ነው ቅናት እግዚአብሔር ቅናት ይፈልጋል የሚገባ ቅናት እግዚአብሔር ይፈልጋል ወገኖች እኔን ላከኝ የሚል ዛሬ እግዚአብሔር ይፈልጋል እኛ ብንሆን ኢሳያስን ዛሬ እግዚአብሔር ተገልጦልን እኛ ብንሆን ኢሳያስን እሱ ላከው ነው እንጂ እኔን ላከ አንልም እሱ አላካት ነው የምንለው እኔን ላከኝ ግን አለ ከንፈሬ እርኩስ ነው አለ በቃ አንተ ባለሞያ ነህ ጠግነ መጠቀም ትችላለህ ጠግነ ከተጠቀምከብኝ እኔን ላከኝ እግዚአብሔርን በቃታችን ያግዘው ጉድለታችን አይመልሰው ከኛ የሚፈልገው እሽታችንን ብቻ ነው እሽታችንን ብቻ ነው በእውነት ወገኖች በዚህ በመጨረሻው ዘመን የእግዚአብሔርን ሥራ ለመስራት በዚህ በመጨረሻው ዘመን ስለ ህዝብ በጸሎትና በመልጃ ለመቆም መንፈሰ ቀዝቃዛዎች ከሆንን የክርስትና ችግር ብቻ እንዳይመስላችሁ ስለት ያለ ማወቅ ችግርም ነው ባለቀው ቀን ማያልቅ ሥራ መስራት ስለት ማወቅ ነው ወገኖች ለዚህ ክርስትና ብቻ አይደለም ብልጠትም ይረዳ ነበር እግዚአብሔር ቀናተኛ ልብ ይስጣል አሜን የማይገባ ቅናት የማይገባ ቅናት የሚገባውን ቅናት የሚቀና የለም የለም ወገኖች የማይገባው ቅናት ላይ ነው ሰው የሚራቆት ያለው ሁሉ ሰው በረከት ያለው በእግዚአብሔር እጅ ነው ሳይሆን በረከት ያለው በገሌ እጅ ነው ለኔ መጣው ነው ገሌ ወሰደው ለነምና ሰው ወገኖቼ ወደዚህ ዓለም ስትመጡ ከነሙሉ በጀታችሁን የመጣችሁት በረከታችሁን እናንተ ካልተቀበላችሁት ለዘላለም እንደተከደነ ነው የሚቀመጠው እግዚአብሔር ያንዱ ላንዱ ሰጥቶ ያውቅ ምን ጎሎት ለእያንዳንዳችን በስማችን በረከት አለው ለእያንዳንዳችን በስማችን ዓላማ አለው ለእያንዳንዳችን በስማችን ርስት አለው በመንግስተ ሰማያት የርስት ሽግሽግ የለም ስትቀሩ ባዶ ነው የሚሆነው በመንፈስ ቅዱስ ግምጃ ቤት የጸጋ ሽግሽግ የለም ስትቀሩ ባዶ ነው የሚሆነው ያንን ለማግኘት ሰው ምን መሰናክል ሆነበት ስንል የማይገባ ቅናት የማይገባ ቅናት ፉክክር ጠብ ጥላቻ ቂም በቀል በሌላው ሬሳ ላይ ለመኖር ፕሮግራም ማውጣት እግዚአብሔር ያግዘን እነኚህን ያየን ነበር ባለፈው ጊዜ ወገኖቼ ክርስቲናን በቅጡ ካልኖር ነው መንፈሳዊ መሆን አይደለም ይቸገረን ሰባዊ መሆንም ይጠፋናል የክርስቲና ተጽኖ ይሄ ነው አንዳንድ ሰዎች ሰባዊያን ናቸው እምነት ግን የላቸው በሰባዊነት ጥንቁቅ ናቸው በሰባዊነት በጎ አድራጊ ናቸው ክርስቲያን ግን መንፈሳዊነትን መኖር ካልጀመረ ሰው መሆኑ እንኳን ያቃተው ይመጣል ስለዚህ ወገኖቼ እንኳን እግዚአብሔር አይደለም
የማያምኑት እንኳን የሚጠብቁብን የእግዚአብሔር እንድንሆን ነው። እሱ ክርስቲያን አይደለም እንዴ የሚሉት? እሱ አማኝ አይደለም ነው የሚሉት? አማኝ ምን ማድረግ እንዳለበት እኔ ምን መሆን እንዳለብኝ የማያምኑ ሁሉ ያውቁታል። ለዚህ ነው ክርስቲያን በተራራ ላይ የሚኖረው፣ በእይታ ውስጥ ያለው ክርስቲያን መቅረዝ ነው፣ ከፍ ባለ ቦታ የተሰቀለ አምፖል ነው። ሁሉ ያየዋል፣ ምን መሆን እንዳለበት ይታወቃል። የእኛ መመሪያ ለዓለም ሁሉ ተበትኗል። እማያምኑ ሁሉ ያውቁታል። ደስ ይላል። እግዚአብሔር ይመስገን። ስለዚህ ነገር እኔ እግዚአብሔርን አመሰግናለሁ። እኔ ምን መሆን እንዳለብኝ እማያምነው ሁሉ የሚያ ከሆነ እኔን የሚጠብቅ ስንት ሰው አለ ማለት እኮ ይኮ ክብር እኮ ነው ወገኖቼ፣ ክብር ነው። ስለ ይሉንታ እንኳ የተቀደስንባቸው ዘመኖች አሉ። እግዚአብሔር ይመስገን። ለምን? የእኛ መመሪያ በዓለም ሁሉ ስለታወቀ። እግዚአብሔር ይመስገን። ጥሩ። ወደ ቁጥር 18 ሀሳብ እንግባ። ባለፈው ሳምንት አንስተናል። የእግዚአብሔርን ቃል የምትማሩት መመሪያ ለመቀበል አይደለም። መመሪያ መቀበል ቀጣይ ነው። የእግዚአብሔርን ቃል የምትማሩት ግን ለመብላት፣ ለመጠጣት ነው። ከህልውና ጋር ግንኙነት አለው። ዛሬ ቁርስ የበላችሁት ስራ ስለምትሰሩ አይደለም፣ ስለምትኖሩ ነው። የእግዚአብሔርን ቃል እንደዚያ ሁል ጊዜ አስቡ። ሁል ጊዜ ምግብ ነው። ቁርስ መብላት አለብን፣ ምሳ መብላት አለብን፣ ራት መብላት አለብን። ስለዚህ እግዚአብሔር አሁን የሰርክ ህብስት እየቆረሰልን ነው። እግዚአብሔር ይመስገን። ለሌላው የምንናገረው እንድናገኝ ብቻ አይደለም ወገኖቼ፣ ለራሳችን አለ ለመቆም ቃሉ ያስፈልገናል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው ይላል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸው ለዘላለም ነው። እስቲ አሁን የምንድገመው፣ የንጹሐንን መንገድ ማን ያውቃል? የንጹሐንን መንገድ ማን ያውቃል? የንጹሐንን መንገድ ማን ያውቃል? ንጹሐን እነማን ናቸው? ንጹሐን እንከን የለሾች ናቸው። ንጹሐን ፈጽመው ኃጢአት የማይሰሩ ናቸው። ንጹሐን እነማን ናቸው? አንድ ሰው ገሌ ንጹህ ነው ስትሉ አንድ ሰው ንጹህ ነው ስትሉ ማንንም ለመጉዳት የማይኖር ነው፣ የዋህ ነው፣ ግልጽ ነው እያላችሁ ነው ያላችሁት። ንጹህ ነው የሚለው ቃል ቸር ነው ማለት አይደለም። ንጹህ ነው የሚለው ቃል ህይወቱ ሳሎንና ጓዳ የሌለው ወጥ ነው። ያገኘ ሰው ይቀርበዋል። ዛሬ ያገኘው ሰው ይወዳጀዋል። ለህይወቱ አጥር፣ በር፣ የጓዳ የሚባል ነገር የለው። ግልጽ ነው፣ የዋህ ነው። እገሌ ንጹህ ነው ስትሉ እርፍ ትሉበታላችሁ፣ ትደላደሉበታላችሁ። እንደውም አንዳንድ ጊዜ አጥብቀው ያሰሩትን ዘግዝቀው ይሸከሙታል ይባላል። ምንም አይሆንም የምንለው ቁጭ አድርገን ነው ምንም የሚሆኑትን የምንፈልገው። የዚህን ጊዜ እነሱ ላይ ይገኙ ይሄኛ ያመልጠናል። ወገኖች፣ የተሰጠን የማይሄድ እየመሰለን ያልተሰጠንን ስንፈልግ የተሰጠን እናጠዋለን። የንጹሐንም መንገድ እግዚአብሔር ያውቃል። እምነት የሚጣልባቸውን ሰዎች፣ የዋህነት ያላቸውን ሰዎች፣ ስለ ማንም ሰው ክፉ አጀንዳቸው ያልሆኑ ሰዎች፣ ዙሪያቸውን የማይጠራጠሩ ሰዎች መንገዳቸውን ማን ያውቅላቸዋል? እግዚአብሔር ያውቅላቸዋል። ወገኖች፣ እግዚአብሔር ያውቅላቸዋል። አዎ፣ በዚህ ዓለም ላይ በራሳችን እውቀት እንኖራለን፣ ሰዎች ባወቁልን እንኖራለን፣ እግዚአብሔር ባወቀልን ደግሞ እንኖራለን። ጠርጣሮች ራሳቸውን ይጠብቃሉ፣ ንጹሐንን ግን እግዚአብሔር ይጠብቃል። አንድ ሰው በእግዚአብሔር ታምናለህ ወይ አልኩት። ተኝቼ የሚጠብቀኝ እሱ አይደለም ወይ? ስለዚህ ራሳችንን ብንጠብቅ 12 ሰዓት ነው። እሱም ስንት መዘናጋት አለበት።
ፍጹም ራሳችንን የምንጥልበት ሰዓት ደግሞ አለ። ስለዚህ ተኝተን በሚጠብቀን በእግዚአብሔር እንኳ ማመን ያስፈልጋል። እግዚአብሔር ንጹሐንን መንገዳቸውን ያውቅላቸዋል። ምን ማለት ነው? ያየላቸውን ነው የሚረግጡት እንጂ ያዩትን አይደለም የሚረግጡት። ያየላቸውን እግዚአብሔር ያየልንን መንገድ ከሆነ የምንጓዘው መንገዱ የጸዳ ነው። እንቅፋት፣ መሰናክል፣ ጋሬጣ ሊኖረው ይችላል፣ ሊያስቀረን ግን አይችልም። በዓለምም ብንኖር ፈተና አለ፣ በእግዚአብሔርም ቤት ብንኖር ፈተና አለ። ፈተና የክርስቲያንነት የማመንና ያለማመን ውጤት አይደለም፣ ሰው የመሆን ጉዳይ ነው። ሰው የሆነ እንደሚሞት ሰው የሆነ ይፈተናል። ግን በዓለም ሆነን የምንቀበለው ፈተና መሰናክሉ ትንሣኤ ላይ ኖሮ ይችላል። ከእግዚአብሔር ጋር ያለው መሰናክል ምን አለው? ትንሣኤ አለው። ዛሬ ከእግዚአብሔር ጋር ሆናችሁ እንቅፋት አዘግይቷችሁ ሊሆን ይችላል፣ ግን አያስቀራችሁም። የእግዚአብሔርን ሰዎች እንቅፋት ያዘገያቸው የሆነ ግን አያስቀራቸውም። የንጹሐንም መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። ርስት በስማችን የተቀመጠ በሕግ የወረስ ነው፣ በደም ያገኘ ነው፣ ይገባችኋል ተብሎ የተሰጠን የምንገብርበት የእኔ ብለን የምንሸጠው የምንለውጠው ትልቅ መተማመኛችን ነው። ግን በዚህ ዓለም ላይ ሰው ከርስቱ ይነቀላል። መንግስታት ሲለዋወጡ፣ የበለጠ ባለጠጋ ሲመጣ ሰው ከርስቱ ይነቀላል። እግዚአብሔር የቆረሰልንን ግን ለዘላለም ነው ለዘላለም ነው። በዚህ ዓለም ላይ የኔ ብላችሁ የምትይዙት ምንም ነገር የለም። እኛም የኛ አይደለንም ወገኖች፣ የኛ እግዚአብሔር ብቻ ነው። እግዚአብሔር ባየልን መንገድ ስንሄድ እግዚአብሔር እኛም ብቻ አይደለም ርስታችንንም ይጠብቃል። እግዚአብሔር በአንድ ጊዜ የህይወታችን በአንድ ጊዜ የርስታችንም ዋስትና ነው። ተራ ሰዎች አይደለንም፣ የተቆጠረን ሰዎች ነን። ስንጎድል እንፈለጋለን፣ ስንጎድል እናከስራለን፣ ስንጎድል የት ደረሱ እንባላለን። የእኛ ዋጋ ያለው እኛም ጋር አይደለም፣ የእኛ ዋጋ ያለው ጎረቤቶቻችን ጋር አይደለም፣ የእኛ ዋጋ ያለው ወዳጆቻችንም ጋር አይደለም። የእኛ ዋጋ ያለው ክርስቶስ ጋር ነው። ዋጋችን ደሙ ነው። በዋጋችን መጠን ካልኖርን በሚታዘንባቸው እንቀናለን። በዋጋችን መጠን ካልኖርን ከማያምኑ ጋር መወዳደር እንጀምራለን። በዋጋችን መጠን ካልኖርን ፈተናችንና መከራችንን ትልቅ አድርገን እንመለከተዋለን። በዋጋ መኖር ያጽናናል። በዋጋ መኖር ክብር ያለው ኑሮ እንድንኖር ያደርገናል። ባልባሌ ቦታ ሰዎች ራሳቸውን የሚያገኙት ዋጋቸውን ስለማያውቁት ነው። መዝሙር 36 ቁጥር 19 እንየው። መዝሙር 36 ቁጥር 19 በክፉ ዘመንም አያፍሩም በራብ ዘመንም ይጠግባሉ ይላል። በጣም የሚደንቅ ነገር ነው። አርዕስቱ ሲጀምር በክፉዎች አትቅና ነው የሚለው። በክፉዎች የማይቀኑ የበረከት አድራሻ እግዚአብሔር ነው የሚሉ ስለ እነሱ ነው ይሄ ሁሉ ተስፋ። በሰው የሚደንቅ እኮ ነው። አንድ ዓለምን ስንንቅ ሺህ ዓለም እኮ ነው ጌታ የሚሰጠን። የሚያልፈውን ስንንቅ የማያልፈውን ነው እግዚአብሔር የሚያጥለቀልቀን። በትላንትና ሁለት ስንነጋገር ነበረ። እግዚአብሔር ከእኛ ጋራ ጉዳይ የጀመረው ዘላለምን ከፍሎልን ነው። ዘላለም ተከፍሎልናል።
ስለዚህ ከዚህ በኋላ ቢያከብሩንም ቢያዋርዱንም ምንም የሚጨምሩት ነገር የለም። ዘላለም ክፍያችንን ተቀበለ። የዘላለም ክፍያን የተቀበለ ሰው ቢያገኝም ቢያጣም ምንም ዘላለማችን ተከፍሎልናል። ስለዚህ ጉዳዮቻችን፣ መሰናክሎቻችን፣ ትግሎቻችን፣ ቋጠሮቻችን፣ ጥያቄዎቻችን፣ ሸለቆዎቻችን ምንም ናቸው። በአንዳንድ ጨዋታዎች ውጤቱ በትክክል ታውቋል፣ ተከፍሏል። ከዛ በኋላ የሚመጣው ትርፉም ኪሳራውም ምንም ነው፣ ምንም ነው። ዘላለም ተከፍሎልናል፣ እግዚአብሔር ይመስገን። ስለዚህ የተከፋ ያዘነ የደከመን የምንለው ይሄ ነው፣ ዘላለምን ተከፍሎልሃል። ዘላለም የተከፈለለት ሰው ቢከብርም ቢዋረድም ምንም አይጨምርበትም፣ ምንም አይቀንስበትም። እግዚአብሔር ይመስገን። ከዘላለም አንጻር ስታዩት ይህ ዓለም ትንሽ ነው፣ ትንሽ ነው። ከሰማንያ ዓመት አንጻር ስላየ ነው ትልቅ የሆነብን። በክፉ ዘመንም አያፍርም አያፍሩም፣ በራብ ዘመንም ይጠግባሉ። እንዴት? ምክንያቱም ክፉ ዘመን አንገት ያስደፋል፣ ክፉ ዘመን አገር ያስጥላል፣ ክፉ ዘመን ጨዋ የነበረውን ሰው ባለጌ ያደርጋል፣ ክፉ ዘመን ኩሩ የነበረውን ሰው ሌባ ያደርጋል፣ ክፉ ዘመን ቅን የነበረውን ሰው ዋሾ ያደርጋል። በክፉ ዘመን አያፍሩም ነው የሚለው። እግዚአብሔር የሚታየው በመልካሙ ዘመን አይደለም፣ በክፉ ዘመን። በክፉ ዘመን ጉልበት በማይረዳበት ዘመን፣ ዘመድ በማይረዳበት ዘመን፣ ስልጣን በማይረዳበት ዘመን፣ ሀብት በማይረዳበት ዘመን በክፉ ቀን እግዚአብሔር አያሳፍርም። በክፉ ዘመንም አያፍሩም። እግዚአብሔር ተአምር አድራጊ ስለሆነ ነው። ተአምር ማለት ምን ይመስላችኋል? ተአምር ማለት ሊገኝ በሚችልበት ሰዓት ሳይገኝ ቀርቶ ሊገኝ በማይችልበት ሰዓት በእግዚአብሔር ኃይል ማግኘት ነው። ደቀ መዛሙርቱ ሌሊቱን በሙሉ ስናጠምድ አንድ አሳ አላገኘንም አሉ። እሱ ግን በማለዳ መረባችሁን ጣሏል። ምክንያቱም በባህሩ ላይ የሰው ጥላ ካረፈ አሳዎቹ አይቀርቡ፣ ይሸሻሉ። ስለዚህ በሌሊት ነው አሳ የሚጠመደው። ውጤታማ አሳ አጥማጅ ሌሊት የሚያጠምድ ነው። ሊገኝ በሚችልበት ሰዓት አላገኙ። ጌታ ተናግሯልና ሊገኝ በማይችልበት ሰዓት ግን ብዙ አሳ አጠመዱ። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ክፉ ዘመንና የረሃብ ዘመን ዝግጅት አያድነንም። በዝግጅት የምንወጣው አይደለም። ክፉ ዘመንና የረሃብ ዘመን በታምራት ብቻ ነው የምናልፈው። አጼ ቴዎድሮስ በመንገድ ሲሄዱ አንድ ሰው መሬት ሲቆፍር አዩት። ምን እያደረክ ነው ወዳጄ አሉት። አይ ጃንሆይ፣ ለክፉ ቀን የሚሆን እህል እየቀበርኩ ነው አላቸው። እንዴ ሰው በደግ ቀን የቀበረውን በክፉ ቀን አውጥቶ መብላት ቢችል ኖሮ ክፉ ቀን በዓለም ላይ አይኖርም ነበር አሉ። አዎ ወገኖቼ፣ ክፉ ቀን በዓለም ላይ የመጣው ክፉ ቀን በዓለም ላይ ያለው በደግ ቀን ያስቀመጥነው አውጥተን መብላት ስለማንችል ነው። ብዙዎች ተሰናድተው ነበረ ለክፉ ቀናቸው። ነገስታት፣ የሀገራችን ነገስታት ብዙ ወርቅ አከማችተው ነበረ። ግን ፈቃድ ያስፈልጋል። ለመሰብሰብ የእኛ ፈቃድ ያስፈልግ ይሆናል። ለመብላት ግን የእግዚአብሔር ፈቃድ ያስፈልጋል። ሰው መሰብሰብ ይችል ይሆናል። መብላት ግን ከላይ ነው። በክፉ ዘፈንም ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። እግዚአብሔር በምክንያት ያኖራል። እግዚአብሔር ያለ ምክንያትም ያኖራል።
እግዚአብሔር ለአንዳንዱ ዘርቶ የሚያጭድበት እርሻ ይሰጠዋል፣ ለአንዳንዱ ደግሞ ወዳጅ ይሰጠዋል። አሰራሩ ልዩ ነው። እግዚአብሔር ልዩ ነው። እግዚአብሔር ወደዚህ ዓለም ያመጣውን ፍጥረቱን የሚያስተዳድርበት የራሱ መንገዶች አሉት። የእስራኤል ልጆችን 40 ዘመን እግዚአብሔር መና እየመገበ አኖራቸው። 40 ዘመን ለምንድን ነው የሚንከራተቱት? የተስፋይቱን ምድር መውረስ ስለማይችሉ ነው። የእምነት ሀገርን ያለ እምነት መውረስ አይቻልም። ስለዚህ ያ ትውልድ ስላላመነ ከእግዚአብሔር ይልቅ ጠላቶቹን ትልቅ አድርጎ ስላየ የተስፋይቱን ምድር አይወርስም። ግን ቢሆንም እግዚአብሔር እድሜውን ከምቀጨው ምንም በአሸዋ ተቀብሮ ቢቀር በዘመኑ ይሙት ብሎ 40 ዓመት እዚያ ላይ ጠበቃቸው። ስለዚህ በ30 ዓመቱ የወጣ እግዚአብሔር 40 ዓመት እዚያ ሲጠብቀው ስንት ዓመቱ ይሆናል? 70 ዓመት ይሆናል። በቂ ነው። ባይቆጣንም በቂ ነው። 70 ዓመት እርራዩን ነው የሚያሳየው። ወገኖች ባጭር ሊቀጫቸው አልፈለገም። ያላመነውን ገሎ እግዚአብሔር ያመነውን ይዞ መግባት አልፈለገም። እድሜያቸውን በትክክል ይጨርሱት። ምንም የተስፋይቱን ምድር ባይወርሱ፣ ምንም ከነአንን ባይወርሱ እድሜያቸውን ይጨርሱት። ስለዚህ የዛ ትውልድ እድሜው በአርባ ዓመት ውስጥ ነበር የሚጠናቀቀው። እግዚአብሔር 40 ዓመት ጠበቃቸው። ምን አይነት ቸር ነው! በቁጣ ውስጥ ትዕግስት ያለው አምላክ፣ በመዓት ውስጥ ምሕረት ያለው አምላክ። እግዚአብሔር ይመስገን። ወዳጆቻችን እየተቆጡን፣ ከቁጣው ቀጥሎ ደግሞ ጉርሻ አለ። ወላጆቻችን እየተቆጡን፣ ከቁጣው ቀጥሎ ጥሩ ምግብ አለ። እንደውም አንዳንድ ጊዜ በተቆጡን የሚያሰኝ ነው። ቀጥሎ ያለው ዳረጎቱ፣ ቀጥሎ ያለው እንክብካቤው የበለጠ ነው የሚሆነው። እግዚአብሔር እንደዚህ ያለ አምላክ ነው። የሚያስተዳድረን በመንግስት ወግ አይደለም፣ በአባት ወግ ነው። አባታዊ መንግስት ነው ያለን። እግዚአብሔር ይመስገን። በክፉ ዘመንም አያፍሩም፣ በረሃብ ዘመንም ይጠግባሉ። ኤልያስን እናስታውሳለን። የእግዚአብሔር ሰው ኤልያስ ስለ እግዚአብሔር ቀና። ስለ ቅናት እያነሳን ነበረ። ቀና ስለ እግዚአብሔር። በዝናብ አብቅሎ በፀሐይ አብስሎ የሚመግብ እግዚአብሔር እንዴት ይረሳል? እንዴት ይረሳል? እንዴት ለበዓል ትሰግዳላችሁ? ወገኖች ልብ አድርጉ። አምልኮን ከእግዚአብሔር መንጠቅ እንደ ዝሙት እንደ ስርቆት ፈተና አይደለም፣ አመፅ ነው፣ አብዮት ነው። የባህሪ ድካም አይደለም ይሄ ጉዳይ፣ የመፈተን ጉዳይ አይደለም ይሄ ጉዳይ፣ አመፅ ነው ወይ አለማወቅ ነው። እንዴት እግዚአብሔርን ትክዳላችሁ አለ። ሰማይን ለጎም ያለው አለ ገዘተ፣ ምድር የዘሩባትን እንዳታበቅል። የኤልያስ ቃል ካፍ ሲወጣ ሰማይ ዝናብን፣ ምድር ዘር መስጠትን አቆሙ። ቅናተኞች ሁል ጊዜ ለእግዚአብሔር የሚወግኑ ስለሆኑ እግዚአብሔር ከቃላቸው ጋር ይተባበራል። ዛሬም ቅናተኞች ካሉ አገር ማሰር መፍታት ይችላሉ። እግዚአብሔር በእርግጥ ለእሱ ስም ብለን የምናደርገውን ማንኛውንም ግዝት ያጸነዋል። ምን አይነት አምላክ ነው! 3 ዓመት ከመንፈቅ ኤልያስ በሰራብታ መበለት ቤት ከኖረ በኋላ እግዚአብሔር ተገለጣለው። ምክንያቱም ያሰረው መፍታት አለበት። እግዚአብሔር ሄዶ አልፈታም። ሂድ ተገለጥ፣ ከህዝቡ ተገናኛለሁ፣ ከአካብ ተገናኛለሁ። እግዚአብሔር ህዝቡ እኮ አልተመለሰም። አሁን የሚደንቃችሁ እኮ ነው፣ እየቀጣው አልተመለሰም። ቀዩ ጠቆረ፣ ጥቁሩ ገረጣ። ለበዓል እንጂ ለእግዚአብሔር አንሰግድም አሉ። እግዚአብሔር ግን ራራ። አዎ እየተራበ ከሚክደኝ እየበላ ይካደኝ፣ ሂድ ተገለጥ ማለት እኮ ነው። ምን አይነት አምላክ ነው! ዛሬም እየበሉ ይካዱኝ ተብሎ እኮ የተለቀቁ ስንቶች አሉ። እኛ የምንቀናባቸው ባለጠጎች ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው፣ ዝነኞች ናቸው የምንላቸው እግዚአብሔር እየበሉ ይካዱኝ። ቅጣት ሰውን የተሻለ ያደርገው
ፍቅር የማይፈረክሰው ልብ ወገኖች ቅጣት አይፈረክሰው። ለመሞት አንድ ቀን እንደቀራቸው እየተነገራቸው ወደ እግዚአብሔር አንመለስ የሚሉ ሰዎች አሉ። ከዚህ በኋላ ተነስተው ኃጢአት መስራት እንደማይችሉ እያወቁ ለኃጢአታቸው ታምነው ይሞታሉ። ቅጣት ሰውን የተሻለ ያደርገው። ታዲያ ያቺ የሰራ ሀብታ መበለት በቤቷ የቀራት ጭላጭ ዘይት ፌን ዱቄት ነበረ። ከቁርስ አያልፍም፣ ከመክሰስ አያልፍም። የእግዚአብሔርን ሰው ተቀበለችው በሙላቷ በጉድለቷ። ስለሰራን ለእግዚአብሔር መስጠት መልካም ነው። አስራት በኩራት መልካም ነው። እግዚአብሔር ግን የሚከብረው ከጉዳታችን ስንሰጥ ነው። እየተሰማን ጫማ አምሮ የነበረ የጫማዬን ለጌታዬ ስንል፣ ቤት አምሮ የነበረ የእግዚአብሔር ቤት ይሰራ ስንል ነው። እንኳን ከጉዳታችን እኛ ከትርፋችንም አልታደል ነው። በዛሬው ዘመን ስጦታን በሚመለከት እንኳን ደህና ክርስቲያን ደህና ፈሪሳዊም የለም። ግን ይያዝብናል። ሰው ከእግዚአብሔር ጋር ቁማር መጫወት የለበትም። በረከታችን ይያዛል፣ ሰላማችን ይያዛል፣ ጤናችን ይያዛል፣ ትውልዳችን ይያዛል። ትልቁ ችግራችን ያለመባረካችን ስለማንሰጥ ነው። አንወድም መስጠት። ሌላ እንዲሰጥ ነው የምንፈልገው። የእኛ እንደ ድሃ ፈረንጅ እንዲረዳ ነው የምንፈልገው። በረከት ከሀገር እየወጣ እኮ ነው ያለው፣ እየወጣ ነው ያለው ወገኖች። ተቀበለችው፣ ከጉዳቷ ተቀበለችው። እግዚአብሔር ቤቷን ባረከ። በጭላጭ ዘይት በፍኝ ዱቄት የረሃቡ ዘመን እስኪያልቅ ድረስ ተትረፈረፉ። እንዴት ደስ ይላል! ይህ ብቻ መሰላችሁ? ልጇ ሞተ፣ ከሞት ተነሳ። ምክንያቱም እግዚአብሔር በስሙ አገልጋዮቹን ስንቀበል ለቤታችን እንደዚህ አይነት መዳን ያደርጋል። ምክንያቱም የአገልጋዮች በጀት ያለው ከሰማይ ነው። ለአገልጋዮች ስለምናደርገው ነገር ከነሱ ብንጠብቅ አናገኝም። የላከውን የሚከፍለው ለአምባሳደሩ የተደረገውን አገሩ ነው የሚመልሰው፣ መንግስቱ ነው የሚመልሰው። የአገልጋዮች መንግስት እግዚአብሔር ነው። መለሰላት። እንዴት ደስ ይላል! ያ የረሃብ ዘመን በጥጋብ አለፈ፣ በጥጋብ አለፈ። እግዚአብሔር ለሶስት ዓመት ከመንፈቅ የሚሆን ስንት በርሜል ዘይት ያጥለቀለቀ ይመስላችኋል? አይደለም። አንድ ኩባያ ዘይት ስትቀዳ አንድ ኩባያ ይጨመራል። እፍኝ ዱቄት ስትዘግን እፍኝ በዛው። ያው ማሰሮ፣ ያው ማድጋ። ሶስት ዓመት ከመንፈቅ ጎተራ ሆነ። እግዚአብሔር ይመስገን። እኛ እግዚአብሔር አንድ ያስገብቶ የሶስት ዓመት ከመንፈቁን በጎተራ ካላስቀመጠ ፈቃደኛ አይደለም፣ ፈቃደኛ አይደለም። የዕለት እንጀራችንን ስጠን ለዛሬ በአፋችን ነው የምንለው፣ በልባችን የዓመት ቀለባችንን ነው የምንለው። እግዚአብሔር ግን በየዕለቱ ሕያው ነው ወገኖች። እስከ ዛሬ የኖራችሁባቸውን ቀኖች ስታዩ የፈራችሁባቸው ቀኖች ናቸው። ታለፉ፣ ታለፉ ወገኖች። እግዚአብሔር ቀኑን ከነ መኖሪያው ይሰጣል። እንደውም የምትኖሩ የማይመስላችሁ ነገር ካለ በጣም ትኖራላችሁ። ምልክቱ እሱ ነው። በደንብ የሚኖር ሰው የማይኖር የመሰለው ሰው ነው። በደንብ ይኖራል፣ በደንብ ይኖራል። ምክንያቱም ኤልያስ ሞቱን ሲለምን እግዚአብሔር እንደውም አለው ለውጭ የሰማሁት አለው እግዚአብሔር፣ ስለዚህ በህይወት ትሄዳለ አለው። በሰረገላ ተነጠቀ። ኤልያስ ከሆነ ሞት ነው። በጊዜ ሞትን ለምን ሊውል ያሰበ ወደ በጠዋት ይርበዋል። እሱ በጠዋቱ ልሙት አለ። እስካሁን ሕያው ነው። እግዚአብሔር ይመስገን። እግዚአብሔር ከነ ስጋችን ከነ አፈራችን እኛን የሚያስቀምጥበት የሚያጣ ይመስላችኋል? አዎ፣ ኤልያስን ከነ አካሉ እግዚአብሔር ዛሬም እያኖረው ነው ያለው። በትንሣኤ አካል አይደለም ያለው ኤልያስ፣ በአካለ ስጋ ጭምር ነው ያለው። ትእዛዝ ብቻ ይወጣ ኑሩ የሚለው ትእዛዝ መኖር ነው። ቁሙ የሚለው ትእዛዝ ይምጣ መቆም ነው።
እግዚአብሔር ሲናገር ሰበብ አቅም የለው። እግዚአብሔር ሲናገር ሁኔታ አቅም የለው። እግዚአብሔር ሲናገር የእኛ ችሎታ፣ የእኛ ጥበብ፣ የእኛ መቻልና አለመቻልም ምንም ጥቅም የለው። ብቻ እግዚአብሔር ቃል ይናገር። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። እኔ ኤልያስ ጠገቡ በክፉ ዘመን በረሃብ ዘመን። እግዚአብሔር ይመስገን። ወገኖቼ ህይወታችንን ስናየው በየዕለቱ የእግዚአብሔር ተአምራት የሚጎበኘው ህይወት ነው። በሚቻልበት ዘመን ተንገዳግደናል። የሁላችንም ኑሮ ስናየው በሚቻልበት ዘመን አልቻልንም፣ በማይቻልበት ዘመን ግን እየኖርን ያለ ነው። ሰላም ልናገኝ የሚገባቸው ዘመኖች ነበሩ። ሰላም አልነበረንም የዛን ጊዜ። አሁን ግን ለማልቀስ በቂ ነገር አለን። ግን ውስጣችን ሰላም ሰላም ነው። እግዚአብሔር ይመስገን። ምክንያቱም እግዚአብሔር እውነት ስለሆነ ከሁኔታው ተቃራኒ ነው የሚሰራው። እውነት ሁልጊዜም ሁኔታን ያፈርሳል። እግዚአብሔር ይመስገን። እዚህ መልሱልኝ። እውነት ሁኔታን ያፈርሳል። ሁኔታ ጉድለት ሊሆን ይችላል። ሁኔታ ስብራት ሊሆን ይችላል። ሁኔታ እንባ ሊሆን ይችላል። ሁኔታ ህመም ሊሆን ይችላል። ሁኔታ መከዳት ሊሆን ይችላል። ሁኔታ ከዘራ ነው ተቃራኒ ማጨር ሊሆን ይችላል። እውነት ሁኔታን ይቋቋመዋል። እግዚአብሔር ይመስገን። ስለዚህ ኑሯችንን ስናየው የታምራት ነው፣ የታምራት ነው። ጨርሰን ባናምን ማምነናል። ጨርሰን ባንገዛም ተለውጠናል። ዛሬ እኛ የምንበሳጭባቸውን ዛሬ እኛ የሚያስጨንቁንን ጉዳዮች ስታዩ በበሽታ እድሜ የሚያሳጥሩ ናቸው። ምንም የለም፣ በሽታ የለም። እግዚአብሔር በእኛና በችግሩ መካከል ጣልቃ ገብቷል። ባለፈው ተናግሬ ያለው ወገኖቼ፣ እግዚአብሔር እሳትን አጥፍቶ ማዳን ይችላል። እሳትን አጥፍቶ ማዳን የእሳት አደጋ ሰራተኛም ይችላል። እሳቱ እያለ ማዳን ደግሞ እግዚአብሔር ይችላል። ስለዚህ ይንደድ፣ ይቀጣጠል፣ ይታወክ፣ ሰላም ይቀጥላል። በወጀብ ውስጥ በአውሎ ውስጥ በእሳት ውስጥ ምን አለው ተብሏል? መንገድ አለው ወገኖች፣ መንገድ አለው። እዚህ አካባቢ እሳት ቢነሳ ዙሪያ ነው የሚታጠረው፣ ማለፍ አይቻልም። የእሳት አደጋ ሰራተኛ በእሳት ውስጥ መንገድ መስጠት አይችልም። በጦርነት ቀጠና ውስጥ መንግስታት መንገድ መስጠት አይችሉም፣ አይችሉም። እግዚአብሔር ግን ይችላል። ወጀብ ማዕበል ባለው ውስጥ የባህር ባለስልጣናት ዋስትና መስጠት አይችሉም፣ እግዚአብሔር ግን ይችላል። እግዚአብሔር ተፈጥሮን ብቻ አይደለም የሰውንም ክፋት መገደብ ይችላል፣ ይችላል። ወጀብ በሚታዘዝለት መጠን የሰው ክፋትም ይንበረከክለታል። የምትኖሩት ስላልተተኮስ አይደለም፣ ጌታ ጋሻ ስለሆነ ነው። ሳይሞከር ቀርቶ አይደለም ወገኖቼ፣ በየቀኑ ነው የሚሞከረው፣ በየቀኑ ነው የሚሞከረው። እግዚአብሔር ግን እግዚአብሔር ስለሆነ ነው። ሁላችንም ስላለን ያለ ነው። ህልውናችን ህልውና ላይ ተደግፎ ነው ያለው። እግዚአብሔር ይመስገን። ቢሆንልንማ ጌታዋን የተማመነች ምንድን ነው ላቷ እንደ ልጅ ታሳድራለች እንደሚባለው ቢሆንልን እኮ እንደዛ እኮ ነው መኖር የነበረብን ወገኖች። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ምንጊዜም በተፈጥሮ ውስጥ ያለው ዑደት ካሁኑ ተቃራኒ ነው። አሁን ማታ ነው፣ ቀጥሎ ብርሃን ነው። አሁን ቀን ከሆነ መጠንቀቅ ያስፈልጋል፣ በጥንቃቄ መያዝ ነው። ቀጥሎ ማታ ሊሆን ስለሚችል አሁን ማታ ከሆነም መደሰት ነው የሚገባው፣ ቀጥሎ ብርሃን ነው። እግዚአብሔር ይመስገን።
ስለዚህ የኃጥአን ከፍታ አስፈሪ ነው አስፈሪ ነው። ባለፈው ጊዜ ብያችኋለሁ ከፍ ከፍ ይበል ላወዳደቁ እንዲመች ብለዋል። አዎ ክፉ ሰው ከፍ ከፍ ባለ ቁጥር ላወዳደቁ እንዲመች፣ ከቅርብ ቢሆን በእግሩም ይቆማል። በራቀ ቁጥር ገደሉ በረዘመ ቁጥር ስብራቱ እያየለ ነው የሚመጣው። ስለዚህ የክፉዎች ከፍታ አያስፈራችሁ አያስፈራችሁ። አንድ ጥቅስ አንድ ጊዜ በጣም ተጽናናሁ። እግዚአብሔር ወገኖቼ በሐረግ አይደለም፣ እግዚአብሔር በአንቀጽ አይደለም፣ እግዚአብሔር በአንድ ፊደል ያጽናናል። በጣም አዝኜ በክፉዎች በጣም ተገርሜ፣ መገረም በእግዚአብሔር ነበር እኮ መገረም እኮ አምልኮ ነው ወገኖች። ሰይጣን እግዚአብሔር ይገስጸን የሚባለው ከተገረምን እያመለክን ያለ ነው። ተገርሜ ተንበርክኬ ለመጸለይ ስል መዝሙር 84 ላይ ለምድርህ ሞገስ አደረግህ የሚለው ቃል ልቤን ሰነጠቀው። የምትለው ቃል ለካ ምድር የእግዚአብሔር ናት የክፉዎች አይደለችም፣ ለምድርህ ነው የሚለው ሞገስ አደረግህ። ምድር የእግዚአብሔር ናት፣ የሰዎች አይደለች፣ የነገስታት አይደለችም። ምድር የእግዚአብሔር ናት። ዛሬ ክፋት ቢያይልም አመፅ ቢበረታም የእግዚአብሔር የስልጣን እጅ ገና በዚህ ዓለም አለ። ገና የእግዚአብሔር እጅ ስላለን ይህን ሁሉ ረድኤት የምናየው ድምፅ የምንሰማው እግዚአብሔርን። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም ይላል። እነኛ ኃጢአተኞች የሚበደሩት ቀጥሎ ምን ለማለት ነው? ላለመክፈል ነው፣ ላለመክፈል ነው። መቼም ይሄ ገንዘብ የሚባል ነገር ከባድ ነገር ነው። ገንዘብ ከባድ ነገር ነው። በሀገራችን ገንዘብና ገንዘብ ሁለቱ ሲጠብቅና ሲላላ በጣም ወሳኝ ነገር ናቸው። ገንዘብን ገንዘብ ማለት ያስፈልጋል፣ አለበዚያ ያጠፋል ያጠፋል። አሁንም የደሞዝ የሚለው ቃል ደምና ወዝ ማለት እኮ ነው፣ የሁለቱ ውህደት ነው። ሁለቱም ከባድ ነገር ነው። የአንድ ሰው ገንዘብ በውስጡ ብዙ ነገር አለው። ደም አለው ውስጡ፣ ወዝ አለው ውስጡ፣ ጊዜው አለ ውስጡ፣ እውቀት አለ ውስጡ፣ ጥበብ አለ ውስጡ፣ ልፋት አለ ውስጡ፣ ተስፋው አለ ውስጡ፣ ቤተሰብ አለ ውስጡ ገንዘቡ ውስጥ። ስለዚህ የሰው ገንዘብ ወደ እኛ ባለፈ ቁጥር ይህን ሁሉ የምንሸከመው ሁል ጊዜ መበደር ኃጢአት አይደለም። በነገራችን ላይ መበደር ኃጢአት አይደለም፣ ግን እግዚአብሔር የበረከትን ኑሮ እንዲያለማምደን ከእጁ እንዲቆርስልን መለመን መልካም ነው፣ መልካም ነው። የእግዚአብሔር በረከት ነው ሰላም ያለው፣ ሰላም ያለው ብድር እንኳን ጥሩ ኑሮን ጥሩ ሞትን ያሳጣል። ሰዎች እያጣጣሩ የገሌ ገንዘብ አለብኝ አደራችሁ ይላሉ። አያስሞትም። የማያስሞት ነገር ጥሩ አለ። የቀዳማዊ ኃይለ ሥላሴ ሹፌር ናቸው አሉ እና ንጉሱ አንድ ወሬ ሰምተው መኳንንቱ ጳጳሳቱ ሁሉ ባሉበት እና አቡነ ቴዎፍሎስ እና አቡነ ባስሊዮስ መኳንንቱ በሙሉ በተደረደሩበት ሹፌሩን ሙልጭ አድርገው ሰደቧቸው። የቀዳማዊ ኃይለ ሥላሴ ንግግራቸው ደግሞ ከባድ ነው። ሰውየው ሰሙና ጃንሆይ አሉ፣ ዛሬ ይህንን ከምሰማ ብሞት መርጣለሁ አሉ። እሱም ቢሆን እኛ ስንፈቅድልን መሞትም አይቻልም ወገኖቼ። ብድር እንደዛ ነው የሚለን መሞት ፈለጋል እኔ ስፈቅድልህ ማለት ነው። ብዙ ጊዜ በዛሬው ዘመን ብድር ሱስ ነው፣ ለብዙ ሰው ችግር አይደለም፣ ሱሰኝነት ነው። ካልቸገረን በስተቀር ባንገባ የተሻለ ነው። ሰላማችንን የምንከስረው፣ ጤናችንን የምንከስረው፣ ቤተሰባችንን ዋስትናን የምናሳጣው ይፈራል። ቤተሰቡ ይፈራናል። እግዚአብሔር እንደረዳን በእጁ ይባርከን። ለእኛ የተፈቀደ መንገድ አለ። ለምኑ ይሰጣችኋል የሚለው ለምኑ ይሰጣችኋል። ያችን መንገድ መከተል ያስፈልጋል፣ ያስፈልጋል። ከዛውም ጋር ደግሞ ልካችንን ማወቅም ጥሩ ነው፣ ጥሩ ነው ወገኖች። ሰው ልኩን ካላወቀ እድሜውን ያሳጥራል። ገደብ ካላበጀን ስጋ ገደብ የለው
የለውም፣ ቁጥር የለውም። እስካሁን አልተቀመጠም። ድንበር የለውም። እስካሁን አልተቀመጠም፣ አልተቀመጠም፣ አልተቀመጠም። ወገኖች አንድ ክፍለ ሀገር ይገዙ የነበሩ ሁለተኛ ክፍለ ሀገር ይፈልጉ ነበር። ሰው ገደብ ካልተ በቃሉ ገደብ ካልሰጠ በጌታ ገደብ ካልሰጠ ገደብ የለውም። ስጋ ወገኖች፣ ስጋና ልጅ በተግሳጽ ነው የሚያድገው። መገሰጽ አለበት። ስጋ ተው መባል አለበት። ይበቃል መባል አለበት። የምንኖረው ወገኖች ከምንመክረው እንደ ልጅ ከሚያስቸግር ስጋ ጋር ነው የምንኖረው። በቃ መባል አለበት። እያንዳንዱ ህይወት የልክ ህይወት ነው። ልክ ካልታወቀ፣ መስፈሪያ ካልታወቀ ሲበጠበጡ መኖር ነው። እግዚአብሔር ይመስገን። ለቀረው ዘመናችን ወገኖች ያለው በቂ ነው፣ በቂ ነው ወገኖች። ይሄን ነው ልንል የሚገባል፣ ይሄን ነው ልንል የሚገባል። አይ በቃም እያሉ ሰዎች እየተፋቱ ይሄዳሉ በየሀገሩ። አይ በቃም እያሉ ሰዎች ጤናቸውን ያጣሉ። ጤናቸውን አጥተው በሰበሰቡት ግን ጤናቸውን መመለስ አይችሉም። እሱ ነው ችግሩ፣ እሱ ነው ችግሩ ወገኖች። ስለዚህ ይበቃኛል ነው ሁሌ መለማመድ አለብን። ሁል ጊዜ ማብሰር አለብን ከጌታ ጋር። በቂ ነው፣ በቂ ነው ስትሉ ነው የሚበቃው። በቃኝ ስትሉ ነው የሚበቃው። የለም ዛሬ ወገኖቼ፣ ምክንያቱም ዜናው ሁሉ የሚለውን ነው። ምንም ዜና የለም በሙሉ። ገበሬው የሚለውን አገኘው ነው የሚለው። እኔ ከተማ ተቀምጬ ነው ሁሉ ነገር ድሮ በደርግ ዘመን ሚሊዮን አይደረስበትም ተብሎ የሰው ስም ነበረ። በጃንሆይ የሺ ምናምን ነበረ። ብርቅ ነው፣ ሺ ብር በጣም ብርቅ ነው። ንጉሱም ደሞዝ ይከፈላቸው ነው አላውቅም። በአምሳ ብር ነው ቤት የሚሰራ። በደርጉ ሚሊዮን ነበር፣ አሁን ቆመ። ሌላ ምን ይባላል? ቢሊዮን የለ እንግዲህ። ይበቃናል ወገኖች፣ ይበቃናል። ከጤና ጋራ ከጌታ ጋራ በቂ። የሚያስፈልገው ጥቂት ወይም አንድ ነው አለ ጌታ። በብዙ ትጨነቅ ያለሽ ጭንቀቱና ግብአቱ አልተመጣጠንም፣ አልተመጣጠንም። እግዚአብሔር ይመስገን። እግዚአብሔር ስትጨነቁ የሚያረጋጉ በረከቶችን አይደል የሚልክላችሁ? ያለውን ነው የሚያስቆጥራችሁ። ይህ እኮ አለሽ ልጄ፣ ይሄ ያለን የሚለን ምክንያቱም ጠላት ያለንን ጥቁር መጋረጃ እያለበሰ ነው የሚያባንነን። ፍጹም ያለንን እንዳናየው ጥቁር መጋረጃ ይዘረጋበታል። የሌለንን በአጉሊ መነጽር ያሳየናል። ስለዚህ እግዚአብሔር የሚረዳን ያለንን እንድናውቅ በማድረግ እንጂ እንደገና ለፍርሃታችን ሌላ በመጨመር አይደለም። በተጨመረ ቁጥር ፍርሃት ይጨምራል። ዘበኝነት ነው፣ ዘበኝነት ነው። ብቻዬን አልችለውም ነው የሚለው አንድ ዘበኛ። ንብረት በጨመርነት ቁጥር ሌላ ይቀጠርልኝ ነው የሚለው። እግዚአብሔር ያግዘን፣ እግዚአብሔር ያግዘን ወገኖቼ። ሁኔታው ከበደለን ራሳችን የበደልንበት ይበዛል፣ ይበዛል፣ ይበዛል። በእግዚአብሔር ፊት ራበኝ የሚል ጸሎት የሚያቀርቡና አልረካውም የሚል ጸሎት የሚያቀርቡ በጣም ብዙ ናቸው። ራበኝ ትክክለኛ ጸሎት ነው፣ አልረካውም ግን ትክክለኛ ጸሎት አይደለም። እግዚአብሔርን አይመልስም። መርካት በጌታ ነው። የትኛውም ጸጋ አይረካም። የሚያረከው ባለጸጋው ነው። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። ለአብርሃም የሰጠው በረከት ነው። የሚባርኩን እባርካለሁ። እስራኤላውያን አመፀኞች ናቸው፣ ደንዳኖች ናቸው። ዛሬም ጭምር ስታዩቸው የፍቅሩ ማሳያ ናቸው። እግዚአብሔር እነኝህን የወደደው አሁን ምን እንላለን? ድንኝ ነው እግዚአብሔር የወደደ። አዎ እንዲህ ያለውን ጠንካራ መውደዱ እኔንም ይቀበለኛሉ ሌላው ተስፋ እንዲያደርግ ነው። ጳውሎስ የጠቀሰውን አጠቃቀስ ከኃጢአተኞች ምንም ሆን ያለው ዋና የምሆን ያለው እኔን አዳነኝ የሚለው ምን ማለት ይመስላችኋል? ጳውሎስማ ከዳነ እኛማ ተስፋ አለን እንዲባል ነው። የተሻለ ቅንነት ስላለኝ አይደለም። እሱን ካዳነ እኔማ ተስፋ አለኝ እንዲባል እግዚአብሔር እኔን ዋናውን መሪውን ፊት አውራሪውን እኔን ኃጢአተኛውን አዳነኛል። እንዴት ደስ ይላል! እኛ ወደ መዳን ስንመጣ ሁልጊዜም ትንንሽ ነገሮቻችንን ድሮም እኔ ሆዴ የዋህ ነበር
ድሮም ተወደው ነበር ነው ምን ስላል ግን ዋና ነበርኩኝ ልጥሩ ነበር ዋና ስለነበር ነው አሁን እኛ ይሽፍቶች አለቃ ስለሆነ ነው እግዚአብሔር ያዳነን እግዚአብሔር ይመስገን እንደዛ ነው እንጂ በጣም ደጎች አልተጠሩም እስካሁን በጣም ቅኖች ይሄ አገልግሎት ቢሰጣቸው የት የሚያደርሱት ለጊዜን የሞቱትን ጠቅላይ ሚኒስትር ሳይ ሳስብ ለመንግስታቸው የሰሩትን ያህል እኛ ለመንግስታችን አልሰራንም ፍጹም እኮ አልሰራንም እስከ መጨረሻው ድረስ ምንም ይሁን እኛ እናቀም እዛ ጋር ያለውን ነገር እስከ መጨረ እንዲህ የቆረጠ ጳጳስ ብናገኝ እንዲህ የቆረጠ ቄስ ብናገኝ ዓለም ያገኘችውን ወታደር ያህል እግዚአብሔር አላገኘም ወገኖች ለዚህም ቅናት ያስፈልጋል እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ ስለዚህ እነኚህ እስራኤላውያን ተወደዋል መርገም አይቻልም በነገራችን ላይ አይሁድ የሚል ርግማንም ስድብም የለም አይሁድ የእግዚአብሔር ህዝብ ማለት ነው ጌታ የወደደው ህዝብ ነው በእነሱ ላይ የምንናገረው እያንዳንዱ ንግግር በእግዚአብሔር ፊት ኃጢአት ነው እሚባርኩን ባርካለሁ ነው እሚረግሙን ረግማለሁ ነው ዛሬ የሚመሰቃቀሉ ሀገሮችን ታያላችሁ መሳሪያ እንኳን ሲሰሩ ኢየሩሳሌም ይደርሳል ይያሉ የሚለኩት ኢየሩሳሌም የመሳሪያቸው መከንጃ ነው መመተሪያ ነው ምክንያቱም እግዚአብሔር የወደደው ምንም ይሁን ከወድጀዋለሁ ነው የሚላችሁ ክፉ ነው እንደዚህ ነው ብትወደድኩት በቃ ወድጀዋለሁ እግዚአብሔር መውደድኩ መብቱ ነው የወደዳችሁትን ሰው ቢያጣጥልባችሁ መውደድ መብታችሁ ነው እናንተ ትቀጥላላችሁ ምን ጊዜም የምትወዱትን የሚጠላባችሁ ሰው አለ ያውም ወዳጃችሁ ግን ትቀጥላላችሁ እግዚአብሔር ከወደደ ወደደ ነው ፍቅሩ ማንንም አያላቅቀው እግዚአብሔር ከወደደ በኋላ የድጋፍ ድምጽ ያሰባስብ ሁሉ እየተቃወመ ይወዳችኋል እግዚአብሔር ይመስገን አሜን ዙሪያችንን ቢያይኖርማ አንወደድም ነበር መስፈሪያው ራሱ ስለሆነ ወደደ እግዚአብሔር ይመስገን እርሱን የሚባርኩት ምድርን ይወርሳሉ የሚረግሙት ግን ይጠፋሉ ያንን እግዚአብሔር ሰው ያንን ጻድቅ የሰው አካሄድ ከእግዚአብሔር ዘንድ ይጸናል መንገዱንም ይወዳል እግዚአብሔር መንገድ ይሰጣል ያንን መንገድ ደግሞ ሰውየው ይወደዋል ይቀበለዋል ይደሰታል ትክክለኛውን አውራ ጎዳና እንደያዘ ልቡ ይመሰክርለታል መንገዱን ይወደዋል ቢወድቅም ለድንጋጼ አይጣልም ነው የሚለው ሚደንቃችሁ ነው መንገዱን ያጸናው ማን ነው እግዚአብሔር ነው ተጓዡ መንገዱን ወዶታል ግን እዛ መንገድ ላይ መውደቅም ሊኖር ይችላል ግን ድንጋጼ ወድቄ ቀራለሁ ተበላሽቼ ቀራለሁ የሚል ድንጋጼ የለው እግዚአብሔር ይመስገን ስንቆም ብቻ የሚወደን አምላክ አይደለም እግዚአብሔር ይፈለቆም ማምላክ ነው ይፈራራም ማምላክ ነው ቢወድቅም ለድንጋጤ አይጣልም እግዚአብሔር እጁን ይዞ ይደግፈዋልና እግዚአብሔር ይመስገን እንደዚህ ያለ ደጋፊ አምላክ ስላለን ክብር ለስሙ ይሁን አሜን በመንገዳችን የዛልንበት ነገር ቢኖር የወደቅንበት ነገር ቢኖር ፍጽመን በድንጋጼ እንዳንጣል እግዚአብሔር ተስፋ ሰጥቶናል አሜን እግዚአብሔር እጃችንን ይዞ ያነሳናል ያነሳናል ለማን ይተውናል እስቲ አስቡት ደምሩ እስቲ ዙሪያችሁን ማጥኑ እስቲ እግዚአብሔር ለማንኛን ይተውናል እሱ ከበደኝ ካለ ለማን ሪፈር ይጽፋል ከባድ እኮ ነገር ነው እግዚአብሔር የመጨረሻው ዳኝነት ነው እግዚአብሔር የመጨረሻው ምርጫ ነው እግዚአብሔር የመጨረሻው መድኃኒት ነው እግዚአብሔር የመጨረሻው ሐኪም ቤት ነው አሜን ክብር ለስሙ ይሁን አሜን እናመሰግናለን አሜን እናመሰግናለን አሜን እናመሰግናለን አሜን ዛሬ የመጨረሻችን መደምደሚያችን አንተ ሁንልን አሜን ዛሬ ጉልላታችን ጣራችን አንተ ሁንልን አሜን ሁሉንም የምትችል ጌታ ሆይ ልባችን በደነገጠበት ነገር ሁሉ ተስፋ ልባችን በዛለበት ነገር ሁሉ የመለኮት አቅም ከላይ ይለቀቅ አሜን ጌታ ሆይ ከልብና መሰግናለን አሜን የክፉ ዘመን ዋስትና አንተ ስለሆንክ ክፉ ዘመን ቢመጣ ብለን አንፈራ አሜን
እግዚአብሔር ሆይ ተመስገን። አሜን። ኃያል ሆይ ተባረክ። አሜን። ይሄ ሁሉ ትድግና ስላለህ እናመሰግናለን። አሜን። ከዚህ ሁሉ ችሎታ ጋር እኛን ስለወደድከን ተመስገን። አሜን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል። አሜን። ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። አሜን።